ቸኮላ እየለባላለሁ የኮሌጅ ዲን ነኝ። በዚህ አመት በሰባት የተለያዩ ሙያዎች 200 ሰልጣኞችን አስመርቀናል ማለት ነው። ቴክኒክና ሙያ ኮሌጃችን ዋናው ተልኳችን እንግዲህ የተለያየ ተልኮች አሉት። አንደኛው ተልኳችን በተለይ በዝቅተኛና መካከለኛ ደረጃ የሰለጠነ የሰው ኃይል ለኢንዱስትሪውና ለአካባቢው ማህበረሰብ ማቅረብ ነው። ሁለተኛው በተለይ በጥቃቅንና አነስተኛን በደንብ እንዲቆቋሙ በመደገፍ ሰፊ የስራ እድል መፍጠር ነው። ሶስተኛውና የመጨረሻው ለተደራጁ ኢንተርፕራይዞች የኢንዱስትሪ ኤክስቴንሽን ድጋፍ በመስጠት በገበያ ተወዳዳሪ እንዲሆኑ ማስቻል ስለሆነ በዚህ ደረጃ የቴክኒክና ሙያ ኮሌጆች ተቀረጹ ስለሆነ ዋናው ዓላማ የመንግስትን የስራ ቅጥር መጠበቅ ሳይሆን ከተለያዩ አገር አካላት ጋር በመቀናጀት በተለያዩ ሴክተር መስሪያ ቤቶች ጋር አብሮ በመስራት ተለጠኑበት ሙያ ተጠቅመው ስራ እንዲፈጥሩና ሀብት እንዲፈጥሩ የማርክ ስራ ነው የምንሰራው። ስለዚህ ከዚህ ቀደም ተመክሮ ያለን በዚህ መንገድ ነው። ስለዚህ አሁንም ከተመረቁት ውስጥ ተደራጅተው ወደ ስራ የገቡበት ሁኔታ ስላለ ብዙዎች የኛ ተመራቂዎች ስራ የሚጠብቁ ሳይሆን በራሳቸው ሙያቸውን ተጠቅመው ስራ የሚፈጥሩ እንደሆነ ነው የምገልጸው። በዛሬው ዕለት በአጠቃላይ በደንበጫ ወረዳ የቴክኒክና ሙያ ማሰልጠኛ ኮሌጅ የተመረቃችሁ ውድ ተማሪዎቻችን፣ የቴክኒክና ሙያ ማሰልጠኛ ኮሌጆቻችን በየትኛውም አካባቢ ቢሆን ከሌሎች የትምህርት ተቋማት ለየት የሚያደርገው ይሄ ተቋም እና ሌሎች መሰል አቻ ተቋማት ጀምረው እስከሚጨርሱ ድረስ ከሙያ ጋር ቅርብ የሆነ ቁርኝት ያላቸው በመሆናቸው በየትኛውም ጊዜና ሰዓት በየትኛውም ቦታ ቢሰለፉ በእንዲህ አይነት ኮሌጅ የሚመረቁ ተማሪዎች የትኛውም ቦታ ላይ የማያሳፍሩ መሆናቸው ከመንግስት እጃቸውን ዘርግተው የሚጠብቁ ብቻ ሳይሆን ራሳቸው ሙያቸውን በመጠቀም በተገኘው አጋጣሚ ሁሉ አካባቢያቸውን ሀገራቸውን ማበልጸግ የሚችሉ መሆናቸው ከየትኛው ሙያ ዘርፍ ለየት ያደርገዋል። ዛሬም እንደ ትናንቱ በጣም በርካታ ቁጥር ያላችሁ ከ175 በላይ ተማሪዎች ከሰባት ባላነሱ ዘርፎች የተመረቃችሁ የሙያ ባለቤቶች በትምህርት ተቋማት ያገኙትን እውቀት ያለምንም ስስት ለሀገራችን ለማህበረሰባችንና ለአካባቢያችን ብልጽግናና እድገት ለማዋል የሁላችሁም ቀናይነት ይጠበቅባቸዋል። ደሳለኛ ይባላለሁ። ያው የተመረጥኩበት የሙያ ዘርፍ ያው ሰብል ልማት ነው። ሌቭ ፎር ተማሪ ነው። ያው ዛሬ ቀን እኔ እንደማየው ለእኔ ትልቅ ነገር ነው። ከአንድ እስከ አስር ከተማርኩት ይልቅ እዚህ ኮሌጅ ውስጥ ማለት ነው እዚች ውስጥ ያለውን ነገር ያወቅሁት ብዙ ነገር አለ እና ለወደፊት አላማዬ ያው በተማርኩበት የሙያ ዘርፍ የግድ ነው እግዚአብሔር ከፈቀደ ያው በመንግስት ስራ ቀጠርና ህዝቤን ወይም ወገኔን ባገልግል ደስ ይለኛል። እግዚአብሔር ካልፈቀደ ያለውን ነገር እኔ ባላቅም በተማርኩት ሙያ መሰረት በግሌ ሰርቼ የራሴን ቢዝነስ ፕላን ስላዘጋጀች ወረዳችን ደግፈን የምትረዳና አነስተኛ ኢንተርፕራይዞች እነሱ በገደፉ ይመጣል ያለውን ነገር ሰርቼ ህዝቤን ወገኔን ራሴን ለመለወጥ አገር ለመጥቀስ በተማር ነው ሰብል ነው። እኛም የተለየ ነው የተጓዳ የስራ መስራት እንችላለን። ለምሳሌ ያክል አሁን በከተማ ግብርና ላይ ብትመጣ ወደኛ የከተማ ግብርና ከተማ አይደለም አለ ወተት ልማት አለ እንደኛ ወረዳ እየተሰራበት አለ ዶሮ እርባታ አለ እሱኛውም በግል መስራት ይችላል። ተስፋዬ በላይ እባላለሁ። ከርቤል ፎር ነው የጨረስኩኝ። ያው ደስ ብሎኛል። ያው ከሁሉም የበለጠ ደስታ ተሰምቶኛል። ያው በቀጣይ እንግዲህ ከተማርኩት ትምህርት አንጻር ያው እንደ ችሎታዬ የቻልኩትን ያክል በግሌም የሆነ ነገር ብችል ከትችል እንደ እግዚአብሔር ፍቃድ ያው በመንግስት የሚገኝ ነገር ካለ ያው የመንግስትን እጅ ጠባቂ ሳሉ በቻልኩ መጠን የራሴን ነገር ከትችል ለመንቀሳቀስ አስባለሁ። ማንም ሰው መቀመጥ የለበትም። የመንግስትን እጅ መጠበቅ እንዳለ ሆኖ ግን መጠበቅ ብቻ ትርጉም የለውም። ተቀምጦ መጠበቅ ምንም ተስፋ ያለው ነገር የለም። ስለዚህ በተማሩ ያው ሲማር የሆነ ነገር ለመስራት ስለሆነ እንደ ተማሩ አቅም የሆነ ነገር ከፍቶ በግሉም ቢንቀሳቀስ የተሻለ። በእርግጥ እስካሁንም ያው ብዙ ቻለንጅ አለ። እሱን ነገር የሚገጥመኝ ችግር ቻለንጅ አድርገ ማለፍ ያው የአንተ ኃላፊነት ነው። ያው ያለውን ነገር ወደፊትም ከዚህ በፊት እንደነበረው ወደፊትም ነገሮችን እንዳመጣጣቸው መፍታት የምችል ይመስለኛል።